እሺ ምን ምን አለን ይሄኛው ምንድነው ክክ አለ ሽሮ እሺ ሽሮ ክክ ስንት ነው ሽሮ ክክ 48 ከሱ ቀጥሎ ያለው ደግሞ 40 ብር ስም ክክ ነው አይደል ምንድነው ልዩነታቸው ይሄ ሽምብራ ነው ያተር አሀ አተር 40 ብር ካዴ እሺ ይሄኛውስ የምን ቅንጨ ነው የገብስ ድብቅ ያለ መስላል ያጃስ ያጃ ያኛ እሺ አጃ ስንት ነው አጃ ስንት ነው እሺ ደፈን መስር ስንት ነው ደፈን መስር 50 ሁለቱም አንድ ነው ሁለቱም እዛ ጋር የሚታየኝ ያኛው ተቆር ይላል ትንሽ አይ ዋጋቸው ስንት ስንት ናቸው የተለቀመ ያልተለቀመ ኦ የተለቀመው ስንት ነው የተለቀመ አዎ ስለ 50 የተለቀመ አተለቀመ 45 1 ኪሎ መልቀም 5 ብር ነው ማለት ነው። እሺ ሚሊኒየም ምስር 60 ሚሊኒየም ምስር 60 ብር የኛው ምስር ምንድን ነው የሚባለው ሌላ ስም ነው። ዝም ብሎ ምስር ምስር ከክ እሺ ምን ቀረን ታዲያ ያው ያረዝ መስታው ጥቁር ስንዴ ጥቁር ስንዴ ማለን ጥቁር ስንዴ ስንት ነው? ጥቁር ስንዴ ኪሎ 20 ብር ኪሎ 20 ብር ነጩ ስንት ነው? ይሄኛው ደግሞ 16 16 ሱፍስ በዚህ ሰዓት በጣም የሚፈልግ ለጾሙ አለ ስንት ነው 30 ብር እሺ አሁን ደግሞ አንቺ አካባቢ ያለው ደግሞ ይሄኛው ኑግ ነው ኪሎ 45 ብር አይነት አለ እንዴ ኑግ አይነት የላቸውም አንድ ነው 45 ብር ነው ይሄኛው ጎልደን ያልሽኝ ጎልደን የሚባል ሩዝ ወይም በስመቲ ነው ዋጋው ስንት ነው? 40 40 እንዴው ሰለሰስ በሁለት ብር ነው ጎልደን እና አንተን የሚለያየው ይሄ አደንጓሬ ነው ምን አደንጓሬ ነው ይባላል ስም አለው የተለየ አደንጓሬ ስንት ብር ነው ኪሎ ኪሎ 40 ብር ይሄ ቀደም ነግረሽኛል ሰሊጥ ጥቁር ሰሊጥ ነው እሺ ጥቁር ሰሊጥ ቀይን ግን ጥቁር ሰሊጥ ኪሎ 40 5 ነው 45 ይችላል ነው ናቹ ሰሊጥ እዚህ ጋር ተደብቆ ይሁን ግን ታይኛ እሱም ዋጋው አንድ ነው ተቆርና ነጭ መሆኑ እንጂ ሌላ ሽምብራ አለን ሽምብራችን ደግሞ ኪሎ ያልተለቀመ ነው ኪሎ 30 ብር ከዛ የሚቀጥለው አተር ነው አተር ደግሞ ኪሎ 30 ብር አሰብር ባቄላ አለን ባቄላችን ስንት ነው ባቄላ 30 ባቄላ 30 እዛ የተቆላ ገብሱ ላይ ይታየኛል በሱ በሱ ላይ በሱ እህል ማለት ነው ስንት ነው የተቆላ የተቆላ 20 ብር 25 ብር 25 ብር ጥሬውስ ገብስ ጥሬ የለም የለም አዎ ስምል ነው ጨርሰናል እናመሰግናለን